መጠን ትርጉም አለው። ሰፈራችን ውስጥ አንድ ባለውለታችን የነበረች የብረት ምጣድ ነበረች። ይህች ምጣድ ታዲያ የማትሰጠው አገልግሎት አልነበረም። ጎረቤታሞች እየተቀባበሉ አሻሮ ይቆሉባታል፣ የጠላ ቂጣ ይጋግሩባታል፣ ለአድባር ለማህበር ጥብስ ይጠበስባታል፣ ልብስ ይታጠብባታል። ከዚያም አልፎ የግቢው ልጅ በሙሉ ገላውን ይታጠብባታል፣ መሀሏ ሳስቶ በሳፋ እስከተቀየረችበት ጊዜ ድረስ። ታዲያ እዚች ብረት ምጣድ ላይ ራቁታችንን ቆመን ከመታጠብ ውጪ ነፍስ ካወቅ ወዲህ ራቁታቸውን የቆሙ የጾታ አጋሮቼን አንድ ላይ በብዛት የመመልከት እድል የነበረኝ ሳር ቤት አካባቢ የነበረች ትንሿ ዳክዬ የምትባል ኩሬዋና ለመለማመድ መሄድ በጀመርኩበት ወቅት ነው። ይህቺ ኩሬ ከመንገድ ሰወር ያለች በመሆኗ ከተለያየ ሰፈር የዋና ጥማት ያለባቸው ልጆች ሲዋኙና ሲቦርቁ ይውሉ ነበር። ታዲያ ውሃው በመደፍረሲውም በተፈጥሮ በጣም ቀይ ከመሆኑ የተነሳ ሁሉም ፓንት ያለው የሌለውም የሚዋኘው እናቱ እንደወለደችው ራቁቱን ነው። ይህ አጋጣሚ ነበር ሰዎችም ልክ እንደ መልካቸው ቀይ፣ ጠይም፣ ጥቁር፣ መካከለኛ እንደሆኑ ሁሉ የወንድ ብልትም እንደዚሁ ቀጭን፣ ወፍራም፣ የተገረዘ፣ ያልተገረዘ፣ ቀጥ ያለ፣ የተጣመመ፣ አጭር፣ መካከለኛ፣ ረጅም መሆኑን የተረዳሁት። ይህ ግንዛቤ በተለይ ትምህርቴን ከብዙ ሀገራት ከመጡ ተማሪዎች ጋር በመማሬ ልክ እንደ ሀገራችን መልካችን፣ ቋንቋችን፣ ባህላችን ሁሉ ብልታችንም እንደሚለያይ በጋራ የመታጠቢያ ስፍራ ሻወር ቤት ውስጥ ለመገንዘብ ችያለሁ። ይህንን እውነታ ግን አልፎ አልፎ ከጓደኞቼ ወይም ከሙያ አጋሮቼ ጋር ከማንሳት በስተቀር እንዲሁ በአደባባይ ለማንሳት አስቤም ደፍሬም አላውቅም። ምክንያቱም የውሾን ነገር ያነሳው ውሾ ነው የተባለ ይመስል የማወቅ ፍላጎት እያለ በዚህ የተነሳ የተለያዩ ማህበረሰባዊ፣ ቤተሰባዊና ግለሰባዊ ችግር እያለ ተከድኖ ይብሰል የሚል አቋም የወሰድን ይመስል የመረጥነው ዝምታ ነው። ታዲያ በዚህ ሰሞን ከአንድ ግለሰብ ይሁን ወይም ከተለያዩ መረዳት ባልችልም ሁለት ደብዳቤ ደረሰኝ። አንዱን በእጅ የተጻፈ ደብዳቤ ወደ ቢሮ ልገባ ስል ሰው ስጥልኝ ብሎኝ ነው ብለው ሰጡኝ፣ ስምና አድራሻ የሌለው። ከሁለት ቀን በኋላ በኢሜይል እንደዚሁ በይዘቱ ትንሽ ቢለይም ተመሳሳይ ችግርና መፍትሄ ወይም ምክር የሚጠይቅ ደብዳቤ ደረሰኝ። እንዳልኩት ከአንድ ወይም ከተለያየ ሰው ይሁን ባላውቅም ሁለቱም ደብዳቤዎች ያነሱት ጥያቄ የብዙዎች ሊሆን እንደሚችል እንዲሁ ለአጠቃላይ ግንዛቤም ስለሚረዳ መልሱን በተለየ መልክ አቅርቤያለሁ። መጠን ትርጉም አለው። ዳስ ሳይዝ ማተር። እዚህ ላይ ሁለት አስተሳሰቦች አሉ። አንደኛው አዎ፣ የብልት መጠን ርዝመት በሚኖረው የግብረ ስጋ ግንኙነት ህይወት ውስጥ ትርጉም አለው ሲል፣ ሌላው በተቃራኒው ግን አይ ትርጉም የለውም፣ መጠኑ ርዝመቱ ሳይሆን ባለ መጠን በትክክል መጠቀም መቻል ነው። እንግዲህ ቴክኒኩን ተክንሃል ወይም አልተካንክም የሚለው ነው ወሳኙ ይላሉ። ይህ እስካሁን ቁልጭ ያለ መስ ያልተሰጠው አወዛጋቢ ጉዳይ ቢሆንም አንድ እውነታ ግን አለ ይባላል። ይህም አብዛኛው ወንዶች ሁኔታዎች ቢመቻችላቸው ኖርማል ቢሆኑም መጠናቸው ለአንድ ለሁለት ሴንቲሜትር የማርዘም ድብቅ ምኞት እንዳላቸው በተደጋጋሚ የተደረጉ ጥናቶች ይናገራሉ ይላሉ። ይህ አይነት ፍላጎት ተፈጥሮ ወንድን ልጅ ስትሰራ ጭንቅላት ውስጥ አብራ የቀበረችው ነውም ይባላል። ይህ አንዱ የወንድ ወንድነት መገለጫ በመሆኑ ወንድ የልብ ልብ እንዲሰማው ያደርገዋል። በዚህ ላይ የአለቃ ገብረሐና ቀልድ ትዝ አለኝ። አያቸው ጅብ ሊበላው ነው ብለው ሌሊት ሚስታቸው ይቀሰቅሷቸዋል። አለቃም ጅብ ይፈሩ ኑሮ አልነሳም ብሎ አሻፈረኝ አሉ። ምክንያቱስ ብለው ሴቲቱ ሲጠይቁ በቃ ፈራው ይላሉ። አይ እንግዲያውስ ያንጠለጠልከው ለስሙ ነው ቢሏቸው፣ አለቃም ወንድነት በማንጠልጠል ከሆነማ የአያው ይበልጥ የለ ራሱ ይወጣው አሉ ይባላል። በእነዚህ ባለሙያዎች መሰረት የወንድ ብልት መጠን ከዘር መተኪያ ግብአትነት የበለጠ ማህበራዊ ትርጉም ያለው ነው። የዚህም አካል መጠን የአንድ ወንድ አኗኗር በተለይም ኳሊቲ ኦፍ ላይፍ የህይወት ብቃት ላይ ተጽዕኖ ማሳደር ይችላል ይላሉ። ከማህበረሰባዊ ትርጉም መውጫ ውጪም ስለ ባለቤቱ የጤንነት ደረጃም ገላጭ ነው ባዮች ናቸው። በተለይም በኢንዶክሪን ሲስተም በሰውነታችን ውስጥ የሚመረቱ ፈሳሾች ሆርሞኖችን የሚቆጣጠረው ስርዓት ምን ያክል ስራውን በደንቡ መሰረት እየተወጣ ነው የሚለውን ለማሳየት ይረዳል። በተለይም በጉርምስና ዘመን የወንድ ወንድነት በአጠቃላይ የጾታ መለያዎች የሚጎለብቱበት ወቅት ላይ የነበራቸው ሚና የሚያሳይ ነው። በተለይ ቴስቶስትሮን የተባለው ሆርሞን በዚህ ወቅት በብዛት በብቃት አለማቅረቡ ወይም መጠኑ አነስተኛ መሆኑ የወንድ ብልት እድገትን ከመጎተት ባለፈ ለመሀንነት ሊዳርግም እንደሚችል ይታመናል። በአሁኑ ወቅት 20 የሚጠጉ ከእነዚህ ሆርሞኖች እጥረት ጋር በተያያዘ በተፈጥሮ የሚመጡ የብልት አለማደግ ችግሮች ተለይተው ይታወቃሉ። አንዳንዶቹም እላይ እንደጠቀስኩት አለመውለድ ደረጃ ላይ የሚደርሱ ናቸው። ይህ አይነቱ ችግር ከ500 ህጻናት ውስጥ አንዱ ላይ የሚከሰት ሲሆን ዋናው ነጥብ ስንቶቻችንን ልብ የምንለው የሚለው ነው። በተለይም እድሜያቸው 14 ዓመት ከመሙ
ከመሙላቱ በፊት ከደረስንበት በቀላሉ ሊስተካከል የሚችል ጉዳይ መሆኑን መጥቀሱ ልብ ያለው ልብ እንዲል ያደርጋል። ይህ ካልሆነ ግን ከ18 እስከ 25 እድሜ መካከል ያለ ግለሰብ በሚኖር አጋጣሚ የሱቃ ከእድሜ እኩዮቹ የተለየ መሆኑን በድንገት መረዳት ከጀመረ ከፍተኛ የሆነ የስነ ልቦና ጫና በማሳደር ወደ ዘላቂ ችግርነት ሊቀየር ይችላል። ልክ እና ልኬት የወንድ ብልት መጠን ላይ የወንድ የጾታ ሆርሞኖች መጠን ወሳኝነት ቢኖረውም ከዚህ በተጨማሪ አካባቢና ዘር የራሳቸው የሆነ ድርሻ እንዳላቸው ይታመናል። ለዚህም ነው መሰለኝ ከአህጉር አህጉር የተደረጉ ልኬቶች የተዘበራረቀ መጠን ያላቸው። ለምሳሌ በሩሲያ መካከለኛ ልክ ወይም ኖርማል የሚባለው ከ13 እስከ 15 ሴንቲሜትር መጠን ያለው ሲሆን ከ10 እስከ 12 ሴንቲሜትር አነስተኛ ወይም ማይክሮፔኒስ ይሉታል። የአውሮፓን ኮሰድን ከ10 እስከ 15 ሴንቲሜትር ያለው መካከለኛ ነው። 20 ሴንቲሜትር የሆነው በአውሮፓ አልፎ አልፎ ማግኘት የሚቻል ቢሆንም ከ20 በላይ ያንጠለጠለ ማግኘት ከባድ ነው ሲሉ፣ በአንጻሩ በአንዳንድ የአረብ ሀገሮችና አፍሪካ ውስጥ ግን በሺ ነው ይላሉ። እንደ የህንዱ ጥንታዊ የፍትወተ ስጋ መጽሐፍ ካማሱትራ ገለጻ 4 አይነት የወንድ ብልቶች አሉ። የጥንቸል 6 አግዳሚ ጣቶች ድረስ፣ ኮርማ እስከ 9፣ የፈረስ እስከ 12 እና የዞን ከ12 አግዳሚ ጣቶች በላይ ይደርሳል ይላል። እዚህ ላይ አንድ አግዳሚ ጣት በአማካይ 2 ሴንቲሜትር እንደሆነ ይታመናል። በነገራችን ላይ የብልት ልኬት የሚወሰደው ሙሉ በሙሉ በቆመበት ሰዓት ሲሆን ከስሩ እስከ ጫፍ ቀዳዳው ድረስ ያለው ነው። መጠን ማስተካከያ ዘዴዎች፣ እኔ እንደው ለርዕስነት ያህል መጠን ማስተካከያ ልበል እንጂ ማስረዘሚያ መንገዶች ቢባል ትክክል አይመስለኝም። እንደ ማንኛውም ህክምና ለመተግበር ብቁነት የኢንዲኬሽን የሚያስፈልግ በመሆኑ የብቃት መለኪያዎቹን እኔ እላይ እንደጠቀስኩት ማንኛውም ፍላጎት ያለው ሰው በተለይም መጠኑ ከ10 ሴንቲሜትር በታች የሆነበትና ከመጠን ጋር በተያያዘ የግብረ ስጋ ግንኙነት ችግር አለብኝ የሚል ወይም የግብረ ስጋ ግንኙነት ችግር ባይኖርብኝም ግን በማሳደግ እርካቴ ወይም በራስ መተማመኔን ከፍ አደርጋለሁ ብሎ የሚያስብ እና የወሰነ ሁሉ የዚህ ህክምና ተጠቃሚ ሊሆን ይችላል። ልብ በሉ፣ ከአንድ አካላዊ ከ10 ሴንቲሜትር በታች ከመሆኑ ምክንያት በስተቀር አብዛኛው ጊዜ ምክንያቶቹ ስነ ልቦናዊ መሆናቸውን። አሁን በስፋት በስራ ላይ ያሉትን የማርዘሚያ መንገዶች በ3 ከፍሎ ማየት ይቻላል። እነሱም ቫኪዩም፣ ጉተታዊ፣ ትራክሽናል፣ ሰርጂካል ቀዶ ጥገና ናቸው። ቫኪዩም ሜተድ የሚባለው ኔጌቲቭ የሆነ ግፊት ፕሬዠር ሊፈጥር በሚችል ቁስ አማካኝነት ብልትን ቀስ በቀስ በመጎተት የማርዘም ሂደት ነው። ይህንንም ሳያቋርጡ ቢያንስ ለአንድ ዓመት መተግበር ያስፈልጋል። ትራክሽናል፣ ይህ ዘዴ መሰረት ያደረገው የአካላችን ተፈጥሯዊ ብቃት ላይ ነው። ይህም ማንኛውም አካል በተደጋጋሚ ለረጅም ጊዜ ጆሮ፣ አፍንጫ፣ ጣት፣ አንገት፣ ከንፈር ከተጎተቱ እዚህ አካባቢ ያሉ ህዋሳት እድገታቸው በመጨመር ያድጋሉ የሚለው መርህ ሲሆን ይህንን ብልት ላይ በመተግበር ማሳደግ እንደሚቻል ይታመናል። ይህንንም ብልት ላይ ለመተግበር የሚያስችሉ ለዚህ ተብሎ የተፈበረኩ ኤክስተዳደር የተባሉ ቁሶች ገበያ ውስጥ ከገቡ ሰንብተዋል። ቀዶ ጥገና፣ ይህ የቀዶ ህክምና ቴክኒኮችን በመጠቀም የተቀበረን ማውጣት፣ የተጣመመን ማቃናት፣ የተጎዳን መደገፍ ይችላል። ሌላው እንደ ማንኛውም ህክምና ተጓዳኝ ጉዳቶች እንዳሉት አለመርሳትም ያስፈልጋል። የበለጠ ውጤታማ ለመሆን 3ቱን መንገዶች ዘዴዎች አጣምሮ መጠቀም የሚመረጥ ነው። ልብ ማለት ያለብን አብዛኛውን ጊዜ ችግሩ ያለው ጭንቅላታችን ውስጥ ስለሆነ በምናገኘው ውጤት ብዙ ጊዜ ያለመርካት ችግር ሊኖር ይችላል። በአብዛኛው እነኚህ መንገዶች ብልታችን ዘና ባለበት ሰዓት የረዘመ ሊያስመስሉ ይችላሉ እንጂ በሚቆምበት ሰዓት የሚኖረው ለውጥ እምብዛም ነው። በተረፈ ሴቶችንም ልብ ብትሉና እነሱን ቢጠየቁ ጡታቸውን የሆነ ነገር ማድረግ ይፈልጋሉ፣ ትንሽ የሚሆን ትልቅ። ለዚህ ነው አቅሙና ቴክኖሎጂ ባለበት ሀገር የጡት ማስተካከያ ቴክኖሎጂዎችን ክሊኒኮች የተበራከቱት። ግን ሴቶች ችግር ያለው ጡታቸው ላይ ሳይሆን ጭንቅላታቸው ውስጥ መሆኑ ነው። የጡታቸው መተለቅ ወይም ማነስ የግብረ ስጋ ግንኙነት ብቃታቸውን አይጨምርም፣ አይቀንስም። በእርግጥ አይን ሊስብ ይችልም። ሴቶችን ስንተዋወቅ ወይም ስንቀራረብ በመልካችን፣ በስራችን፣ በባህሪያችን ተሳስበን እንጂ ሱሪ አውልቀን አስለክተን ስላልሆነ ብዙ አለመጨነቅ ነው። We'll be right back.